ብሔራዊ የእርቀ ሰላም ኮሚሽን በሀገራችን አንጻራዊና ዘላቂ ሰላም እንዲኖር ለማስቻል ብሔሮችና ሕዝቦች ያለፉትን መጥፎ ክስተቶች ረስተው ይቅር ተባብለው እንዲኖሩና ችግር ፈጣሪ ምክንያቶች ከምንጫቸው እንዲደርቁ የመከላከያ አሰራር ዘዴዎችን ያስቀምጣል። ብሔራዊ የእርቀ ሰላም ኮሚሽን ለ3 ዓመት ስራዎችን ለመስራት 41 አባላትን አቅፎ ከተመሰረተ 1 ዓመት አስቆጥሯል። ኮሚሽኑ የሚሰራ ቸው ስራዎች ግልጽ ለማድረግ እና በአዋጅ የተሰጠው ስልጣን ምንድናቸው የሚለውን ጉዳዮች አስመልክቶ ከድሬዳዋ ከፍተኛ አመራሮች ጋርም ኮሚሽኑ ውይይት አድርጓል። የብሔራዊ እርቀ ሰላም ኮሚሽን ምክትል ሰብሳቢ የትነበርሽ ንጉሴ እንደተናገረችው የእርቀ ሰላም ኮሚሽኑ በቀደሙት ዘመናት ተጠራቅመው የቆዩ ተገቢ ያልሆኑ አመለካከቶችን እንዴት መፍታት እንደሚቻል አቅጣጫ የሚጠቁም ነው። የትላንት ታሪካችን ዛሬ ላይ እየቀደመ እየጣለን ነው የሚል ነገር ያነሳል። ምክንያቱም አሁን ብዙ ጊዜ የምንጣላው በእንትን ዘመን እንትና እንዲያርጓል፣ በእንትን ዘመን እንትና እንዲሄደዋል የሚል ክርክር አለ። ስለዚህ ከዛ ደግሞ ዲስአድቫንቴጅ ነኝ ወይም ደግሞ የበለጠ ተበድያለሁ ብሎ በማሰብ የበለጠ መካስ አለብኝ ብለው የሚያስቡ ወገኖች አሉ። እና ብዙ ጊዜ እንግዲህ እንደዚህ አይነት ኮንፍሊክት የኢንቪዚቢሊቲ ምልክቶች ናቸው። አልታየሁም፣ አልተደመጥኩም፣ አልተሰማሁም የሚል ቅሬታ የሚኖራቸው አካላት ሲኖሩ ያው ግጭቶች ይቀጥላሉ። ስለዚህ ይህንን ያለ መታየት፣ ያለ መደመጥ፣ ያለ መሰማት ቴንደንሲ እንዴት አድርገን ስትራክቸራል በሆነ መልኩ ወይም መዋቅርን በጠበቀ መልኩ እንፍታው የሚል ነው የእርቀ ሰላም ኮሚሽኑ መቋቋም አላማ ማለት ነው። በተጨማሪም የተለያዩ ጥናቶችን በማካሄድ ችግሮች ዳግም እንዳይፈጠሩ ምክንያቶችን ለይቶ የህግ ማዕቀፍ ለማስቀመጥ ይሰራል ብሔራዊ የእርቀ ሰላም ኮሚሽኑ። የትላንት ግጭታችንን ሩት ካውዝስ ስረ ምክንያቶች ዋና ዋና ስር መንስኤዎች በማየት እና በመተንተን በማጥናት ነገ እንዳያገረሹ እንዳያመረቅዙ ፕሪቨንሽን ሜካኒዝምስ ማስቀመጥ ወይም የመከላከያ መንገዶችን ማዕቀፎችን ማስቀመጥ ማለት ነው። ለምሳሌ አንድ አካባቢ የተፈጠረ ግጭት እዛ አካባቢ ባለ አስተዳደራዊ መዋቅር ምክንያት ወይም የህግ መዋቅር የህግ ማዕቀፍ ምክንያት የተፈጠረ ከሆነ ያንን አስተዳደራዊ መዋቅር በማፍረስ ወይም የህግ ማዕቀፉን አደላድሎ በማስቀመጥ ቼክ ኤንድ ባላንስ እንዲኖር በደንብ በመስራት እና የህግ የስርዓት ለውጥ በማድረግ የስርዓት ማስተካከያ በማድረግ ጭምር ትላንት ያቆሰሉን ነገሮች ነገ ደግሞ ቁስላችንን እንዳያመረቅዙት ለማድረግ ሪፖርት በማቅረብ ሊሆን ይችላል። በሪፖርት ውስጥ ደግሞ ኮንክሪት ሪኮመንዴሽንስ ወይም ተጨባጭ የመፍትሄ አቅጣጫዎችን በመጠቆም ግጭቶች ድጋሚ እንዳይከሰቱ የመከላከል ስራ ይሰራል ማለት ነው። የድሬዳዋ አመራሮች ስልጣናቸውን በአግባቡ በመጠቀም የእርቀ ሰላሙ ኮሚሽን የሚሰራው ስራ ውጤታማ እንዲሆን እንዲያግዙ የትነበርሽ ንጉሴ ጥሪ አቅርባለች። እኔ ስናገር ወይ ዶክተር ኡባ ስትናገር የድሬዳዋን ህዝብ ወክል አይደለም ትናገር። አንድ ጊዜ ወደ ስርዓት ከመጣችሁ በኋላ የኢትዮጵያ መሆን መሞት፣ ከዛ ቤተሰባችሁ ጥቅም። እኔ በጣም ብዙ ችግር ቤተሰብ ይደውልናል፣ እኛ እኮ ባንቺ ውቅና መጠቀም አለብን፣ ሁሉም ነገር እኮ በዘመድ ነው ይሉኛል። ስዘን አክሰፕተብል ነው ይሄ ነው አይደል? አሁን ያለው ነገር ማን መጣ ለስርዓቱ የሚመጥን ሳይሆን የነማን ዘመድ ነው የእንትና ዘመድ አይደል እንዴ? እሱ እንትናን ያገባ አይደል እንዴ? እሱ እየተባለ ለጥቃቅን ለጎሳችን ወይም ደግሞ ቢሎንግ ለምናደርገው ሃይማኖት እየታጠረን ያችን አጥር በኡጋዝ አመራረጥ ደንብ መሰረት ማፍረስና ነው። ግመልም ባይሆን ምንም ቢሆን ክፈሉ ብንባል እንከፍላለን። ምክንያቱም ግመል አዲስ አበባ ሄዶ ወይም ደግሞ ጅማ ሄዶ ብዙ ነገር ላይ ስራ ይችል ይሆናል። እና ከባድ ከባድ ይሄ እንደውም ለአፍሪካ በነገራችን ላይ አንዱ ማስተር ሳይ ማኔጂንግ ፒስ ኤንድ ሴኩሪቲ ኢን አፍሪካ ነው። የድሬዳዋ አመራሮችም ህዝቦች በሰላም እንዲኖሩና ብሔራዊ የእርቀ ሰላም ኮሚሽኑ የሚሰራው ስራን ለማገዝ እንደሚሰሩ ቃል ገብተዋል። እና የምንፈልጋት ሁላችንም በሰላም አብረን የምንኖርበት ኢትዮጵያ ለመፍጠር ነው ስሩ የተባለው። እና ለዚህ ደግሞ ዋናው ነገር ምንድነው? እውነት መፈለግ ነው። ትሩ ሲኪንግ ነው። እውነት ፈልገን እውነት ወጥቶ ያንን እውነት ይዘን ወደፊት መቀጠል አለብን ሁላችን። ምናልባት እናንተ እዚህ ያላችሁት የመንግስት አካል ናችሁ። የመንግስት አካል ብትሆን ህዝብ ናችሁ ዶሮዞ። ስለዚህ እንደ ህዝብ እውነትን በጋራ ፈልገን
ይህ ኮሚሽን የተዋቀረው አላማ እንዲያሳካላችሁ የበኩላችሁ እንድትወጡ ነው የሚጠይቀው። ብዙ መታረቅ ያለባቸው ጉዳዮች አሉ። በህዝቦች መካከል ያለን ሀብት ደግሞ ህዝብ ነው። የህዝብ ደግሞ ማድረግ መለው ከቻለ የነበሩትን ነገሮች መልካም ነገሮች ያስቀጥሉ። በውስጡ ሲያሻክሩት የነበሩትን ነገሮች ደግሞ ላይመለሱ ይቅር ተባብሎ ማለፍ የሚጠበቅበት ዘመን ከሆነ አሁን ነው። አሁን ላይ የሚታዩ ከቅርብ ጊዜ ወዲህ ከመጡ ያው አገራዊ ለውጡን ተከትሎ አንዳንዶቹ ጉንፋን እንዲይዛት ያደረጓት ነገሮች አሉ፣ የራሷ ያልሆነ ማለት ነው። ስለዚህ እነዚህ ነገሮች በመሰረታዊነት የህዝቡ አይደለም፣ የነዋሪው አይደለም። በቀላሉ መቀረፍ የሚችሉ ቶሎ መዳን የሚችሉ ጉንፋን ያልኩትም ለዛ ነው። በቀላሉ መዳን የሚችል ስለሆነ ነገር ግን ስራ ይጠይቃል። ከዚህ በኋላ አሁን የመጡትም ደባል አመለካከቶች፣ ደባል ባህሪያት የራሱ ያሉትን እየቀረፉ መሄድ የሚቻል ከሆነ እንደ መንግስት ድሬዳዋ ላይ ያለውን የድሮ ማንነት፣ ፍቅር፣ አብሮነት እንደገና ደግሞ ለሀገር ደግሞ ያላትን ፋይዳ ታሳቢ ባደረገ መልኩ መስራት ይችላል። ድሬዳዋ እንግዲህ ብዙ እድል ያላት ከተማ ነች። አንዳንድ አርቲፊሻል የሆኑ ችግሮች አሉ በድሬዳዋ ላይ። ያው የመሰረታዊ ችግር ያልሆነ ግን ሰው ሰራሽ የሆኑ ችግሮች አሉ መፍታት ያለባቸው። የፖለቲካ ጥያቄም ኦልሬዲ እንደ ሀገር የሚታወቁ ጥያቄዎች አሉ። እነሱ ያደሩ ናቸው ይታወቃሉ። እነሱ በቀጣይ ለአንድ አሳይመንት ያደሩ ናቸው ማለት ነው። የአስተዳደሩ ምክትል ካንቲባ አህመድ መሐመድ ቡ እንደገለጹት እንደ ድሬዳዋ ለግጭት መፍትሄ የሆኑ ጉዳዮችን ለይቶ ለመፍታት እየሰራን ነው ብለዋል። እዚህ አስተዳደሩ የተለያየ እንትኖ ዝግጅት ያደርግ ነው ያለው። የተለያየ እርምጃዎችም እየተወሰዱ ነው ያለው። ስለዚህ አሁን በደህና ሁኔታ ላይ እንገኛለን። የተሻለ ሁኔታ ነው ያለው ማለት ነው። ለወደፊት ደግሞ ለአንዴና ለመጨረሻ ችግር ሶልቭ ለማድረግ እየተንቀሳቀስ ነው ያለ ነው ማለት ነው። ሌላ ብዙ የተጎዱ ሰዎች አሉ። ቤት ንብረታቸው የተቃጠለ፣ ነፍሳቸው ያለፈ፣ እነዚህ ሰዎች ጋር ደግሞ ቀደም የተባለው እውቅና የመስጠት ካሳ እስከ መክፈል ድረስ ማለት ነው እንቅስቃሴዎች ቢደረጉ ጥሩ ነው። ስለዚህ አብረን እንሰራለን በዚህ ኤሪያ ላይ ማለት ምንም የሌላቸው አለ ኤቭሪቲንግ የወደመባቸው ሰዎች ማለት እነዛ የግድ መረዳት ስላለባቸው ላይፋቸውን እንደገና እንዲጀምሩ በእውቅና ብቻ ማለፍ ስለማይቻል በእውቅና ማለፍ ወይንም አፎን በመባባል የሚታለፉ ነገሮች እንደዛ ሆነው እያሉ ግን ሲሪየስሊ በጣም የተጎዱ ንብረታቸው ሙሉ የጠፋ ሰዎች ግን ካሳ የሚከፈልበት ሚንስ ከእናንተ ጋር የተነጋገር የምናየው ይሆናል። የብሔራዊ እርቀ ሰላም ኮሚሽን አባል የሆኑት በሰጡት አስተያየት ለሀገር ሰላም መንግስት፣ ህብረተሰቡ፣ የሃይማኖት አባቶች እና ሌሎች ትኩረት ሰጥተው ሊሰሩ እንደሚገባም ገልጸዋል። የተማሪዎች በትምህርት ቤት ተቀዳደሩ ሲባል ዛሬ በእርግጥ እዚህም በትምህርት ቤት ተማሪ እንደተገደለ ደረሰ። ሰዎች ግን መገደላቸውን እሰማለሁ። አሁን መስተዳድሮቻችን ኃላፊዎቹ አላቸው ወይ ሳለ የምንጣል ሽማግሌ ፍራላ ከሽማግሌ ይሻለኛ ነው። የሃይማኖት አባቱን ሽግር ፈጣሪዎች አሉ። ሽግር ተየት መጣ? ሃይማኖት አባቶች፣ ሽማግሌዎች በየተበለ ተምሮች ተፋርቀን ይሆን ተቦሪካ ተቦራች ካህላት ሊሆኖቻች ከተማረው አካል ምክትል እንፈል ከተማረው አካል ጥሩ ተሆነ ሁሉም ጥሩ ነው። እርግጥ ሰፊው ህዝብ ሰላማዊ መርዝ የሚረጭበት ክፍሎች አለ። አንድ ሃይማኖት አባቶች ማለት ከሌላው
ለህዝባችን ለዓለም ሰላም እኛ ሁላችን ባለንበት ዘከቆ ችግሩ ቆማል ብዬ ገምታለሁ። ተማሪዎቻችን ቅድም ከፕሮፌሰር ጋር እያወራ ነበርና ምናልባትም እነዚህ ተማሪዎች በየቦታቸው በየክልላቸው ስለምን አይማሩ ብለን ነበር ከዚህ በፊትም እያወራ ነበር። ምናልባትም ደግሞ እሱ ችግር የሚያመጣ ከሆነ እኛ በአንዳንድ ነው የምናየው፣ ሌሎች ደግሞ መንግስት ደግሞ ከሌላ ግል የሚያየው ነገር አለ፣ ምሁራኖችም ደግሞ ከሌላ ግል ያውሳል። እና ምናልባትም የስነ ምግባር እኮ እንደምታውቁት አለም እኮ ዩኒቨርሲቲ ከማስገባቱና ካስገባ በኋላ ወደ ውትድርና ያስገባል። እኛ ስለምንድን ነው ወደዛ ማናስበው? ለምንድን ነው ስነ ምግባር ልጆቻችን እንዳይማሩ ማናረገው? እና ከስር መሰረትም ደግሞ ቤተሰብ የልጆች ምሰሶ ቤተሰብ የሁሉ ነገር እና ልጆቻችንን ደግሞ ባያለንበት በየአካባቢያችን ስነ ምግባር ብናስተምር የሚለውን ነገር ለማለት ነው።